የሶማሌ ህዝብ የሶማሌ ጎሳዎች በአብዛኛው በእኛው ስላሉ ጎረቤት ብቻ ሳይሆን ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል፣ ለሶማሌ ያለን ክብር ብልጽግና ከማንም መንግስታት ላይ አሳይቷል። ሶማሌን እንደ ኢትዮጵያ ቆጥረን ኢምፓወር ያደረግነው እኛ ነን። በሶማሊያ አንድነት በሶማሊያ ግዛት አንድነት ኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሊላንድ የነበረው የሞዩ ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉን ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረን እንጂ በሶማሌ አንድነት ጥያቄ ፍጥረን አይደለም። የሶማሌ መንግስት በአንድ ሰዓት ፍላይት እና በአንድ ሰዓት ውይይት ይሄን ነገር ኮንሰርን ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። ቢኮዝ ከሶማሌ መንግስት ጋር መንጸብ የለንም። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን አንድ ኪሎ ሜትር ወኮይ ብንሰራበት፣ አንድ ትምህርት ቤት መቋደሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነኝ። ሶማሊያ እንድትጎዳም እንድትፈራረስም እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የሲ አክሰስ፣ ይሄ ሌጂቲሜት ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም ኮሞዲቲ ለመቀበል ኢትዮጵያ ዝግጁ ናት። ለምሳሌ ወይ ሶማሌ ወይም ጅቡቲ ወይሎቹ የቀይ ባህር አክሰስ አላቸው፣ ግን እንደ ኢትዮጵያ ሊያመርቱ አይችሉም። እኛ የተሻለ መሬት አለን፣ የተሻለ ውሃ አለን፣ ኢነርጂም ምግብም። ከእኛ አቮካዶ ከእነሱ ውሃውን ብንጋራ ምንም ችግር የለበትም። ንግድ ነው። ተጠቅመው ተጠቅመን አድገው አድገን ተባብረን አብረን ብንሄድ ለሪጅኑም ለልጆቻችንም ጠቃሚ ነው። እናንተ እንዲህ አይነት ጥያቄ አታንሱ ቢባል ግን ጥያቄ አታንሱ ብለህ የምታፍነው ጉዳይ አይደለም። እውነት እስከሆነ ድረስ ጊዜውን ጠብቆ ይወጣል። አሁንም ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለ መልእክት እነሱ ወንድሞቻችን ናቸው። ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ አርሚ ያለው ሀገር ነው። ትልቅ ህዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው። የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይሄ ናሽናል ኢንትረስት ነው። ይህን ኢንትረስት እንዴት አድርገን እናስታርቀው? ሰው ሳይሞት ሳንሰዳደብ፣ በየአገሩ ዞን ብር ሳናባክን ዊን ዊን አፕሮች እንከተ ከተባለ ኢትዮጵያ መንግስት ሁሌም ዝግጁ ነው። ለጋራ ጥቅም በጋራ መስራት ኢትዮጵያ ጥቅም ሲሆን ነውር፣ የሌላው ጥቅም ሲሆን ትክክል ሊሆን ግን አይችልም። እና ለእኛ ጎረቤቶች ሰላም ብልጽግና እንመኛለን። ለእኛ ጎረቤቶች በጋራ ማደግ እንመኛለን። የእነሱን ውጊያና ችግር አንፈልግም። እነሱን ግን ኢኳሊ ማሰብ ይጠበቅባቸዋል። በዛ አግባብ ነው የምንሄደው።